ነኝ ዛሬ ቀን ሮብ ነው እና ኦልሞስት ሁላችንም ታመን ተነሳን ትላንትም አሞን ነበር እኔ እና ረምኩ ግን ባሰበት እሱ የተሻለ ይሻለኛል አለ ግን እኔ በጣም ነው የሚሰማኝ ስፔሻሊ ቅዝቃዜን እዚህ ከኋላዬ ያ በጣም ይቀዘቅ በጣም ብርድ ነው So, እኔ ጆሮዬን በደንብ አይሰማም ኮፋን ይዞኛል ዛሬ ጀስት መስሪያ ቤት ሄጄ መለሳለሁ ሰው ማየት አንችልም እንግዲህ ኮሮና ሊሆን ይችላል ሶ ጀስት ማንንም ሳናይ ሰዓት እናሳልፋለን እስከሚቀጥለው ሳምንት ማለት ነው ከፋሚሊ ጋር ማሊም ትኩሳት ይዟት አይደል ማሊ ሀይ ትኩሳት ይዞሻል አይደል ግን አሁን መድኃኒት ስለተሰጣት ትንሽ ይሻላታል በጣም ከባድ ነው እና እንግዲህ መፊ አላመመውም ስለዚህ እሱ ኤነርጂ አለው ለምን ሁሉ ሰው አይጫወትም ከኔ ጋር ምናምን ብሎ ይናገራል ግን እሱ እንግዲህ እሱ ኤነርጂ አለው እኛ የለንም ሁላችንም መተኛት ነው የምንፈልገው ይህ ሁሉ ከቀነስኩኝ ጀምሮ ቂጤ ኮምፕሊትሊ ጠፋ እና ሁሉ ነገር ተኛ ማለት ነው ሰውነቴ በሙሉ እዚህ ፍላት ሆነ እነዚህ ብቻ ነው ትንሽ የቀረ በጣም ተኛ ሰውነቴ ይህን እንደዚህ ሲይዞ ምንም አረባም ማለት ነው እና ጀስት ፊት ሳይራሱ እዚህ ትንሽ ነው እና ወደዚህ ስመጣ ደግሞ ሁሉ ነገር እዚህ ተኝተዋል እንግዲህ እዚህ ትልቅ ነው ከዚያ ይሄ እዚህ ወደ ውስጥ ይገባና እንደገና ወደ ታች እዚህ ዊርድ ጀስት አልወደድኩም ሰውነቴ እንደዚህ እና እስከምለም አይ ሆፕ ይሄ ኮሌጅን ያሳየኋችሁ ትላንት ያግዘኛል ግን አይ ዶንት ኖው አይ ጀስት ሆፕ ይሄ ይሻላል አንድ ቀን ድሮ እንደውም ይሄን ልብስ እንደዚህ ያለባበስ ደስ ይለኝ ነበር ግን አሁን አስጠላኝ ሼፔን ሳይ ሆዴ ራሱ ትልቅ መሰለ ቂጤ ስለጠፋ ኦኬ እስቲ አሁን የገዛሁትን ልብስ በሙሉ ለብሼ እንሞክረው እስቲ ያ አንዳንዶቹ ለዱባይ ነበር የገዛሁት ስለዚህ ቀሚስ ነው ወይም ናቸው ግን ውጭ እንግዲህ ይቀዘቅዛል አሁን ልለብሳቸው አልችልም እዚህ ምንም የለም የተገዛው ከዘሎንዶ እና ኤሶስ ነው ስለዚህ እስቲ አሳያቸዋለሁ ምን አይደል ሁላችንም እዚህ ሶፋ ላይ ነን መፊ እዛ ተኝተዋል እንትን ጋቢ ለብሶ ሬምኮም እያሳለው ነው እኔም ደስ እያለኝ አይደለም ማሊ ትኩሳት ይዟታል ያ ምን እናርግ አይደል ከእንቅልፎ ተነሳ ከሶስት ሰዓት በላይ ነው የተኛችው ዲ እና በግድ ነው ያስነሳናትም እስቲ የኮሮና ሰልፍ ቴስት ልወስድ ነው ኮሮና ፖዚቲቭ መሆናችንን ለማየት 5 ደቂቃ መጠበቅ አለብኝ ግን እስቲ ምን እንደሚል እናያለን 5 ደቂቃም ሳልጠብቅ ፖዚቲቭ ነኝ ስለዚህ ከቤት መውጣት የለም ማለት ከወጣንም ከሰው ጋር መገናኘት አንችልም ያ ሁላችንም ያዝን ዳሽ ሰዓት 7:30 ነው መሰለኝ ላይ ሰውነቴን ታጥቤ ልጆቹ ተኝተዋል 7:30 አልኩኝ ግን
አዎ 7 ተኩል ነው ልጆቹ ኖ 6 ተኩል ነው እንጂ ኦ ማይ ጋድ 6 ተኩል ነው ልጆቹ ተኝተዋል መንፌም ትኩሳት ጀመሩ 38.1 አሁን ማሊ 39 ትኩሳታ ያ እኛም ትኩሳት ይዞናል ሁላችንም ታመምን አሁን ልጆቹ ጋር ሄጀልና አን እንግዲህ 3 ሰዓት ተኩል ተኝታ በአራት ሰዓት ተነሳ አሁን በስድስት ተኩል ከአክቹሊ ስድስት ሰዓት ላይ ተኛች ማለት ነው በጣም ደክሞታል ማለት ነው ይሄ ኮሮና ፋሚሊን በሙሉ ጀስት ታመመን እኔ ፈልገ ነገር ቢሆን ይሄ ኮሌጅን መጠጡን ትላንት የነገርኳችሁን ጠጣለሁ እና ቫይታሚንንም ውጣለሁ እንኮ ይሄን ነገር መልሶ ሰቀለ መጀመሪያ አንስተን ነበር እዚ ቴሌቪዥን አንላይን ብለን ግን አሁን ጀስት አይ ዶንት ኖ አሁን ሰመኝ እንደዚ ክፍል ውስጥ ቲቪ ማየት ደስ ይለኛል ግርግዳ ላይ ፕሮጀክት ያረጋል ማለት ነው እና የፈለኩት ነገርአለሁ አ ቲቪን እያየሁ ነው እና እዚ እንትን አመጣው መጽሐፍ ባዶ መጽሐፍ ነገር እና እንትን የኔ ፕላን ከአንድ ጃንዋሪ በፊት ሁሉ ፕላኔን መጻፍ ፈልጋለሁ በእጅ ስለዚህ ለስራዬ እና ለራሴም የሆነ ነገር ሐሳብ ያለኝ በሙሉ እዚህ ላይ ጽፍና ለአዲሱ አመት ያገለግለኛል ማለት ነው እና ምን እንደምፈልግ ምን አዲሱ አመት ውስጥ ምን አቺቭ ማድረግ እንደምፈልግ ሁሉ ነገር እዚህ ላይ ጽፍና ያ አንዳንዴ አያለው የሚቀጥለው አመት ማለት ነው እና ስረሳ ወይንም አንድ ነገር ሲቸግረኝ ጀስት ይሄን መልሼ አንብቤ ከዛ አስታውሳለሁ ማለት ነው እና በየቀናውን እዚህ መጥቼ ልጆቹ ሲተኙ እኔ ስራዬን እሰራለሁ እና ደግሞ ቾክሌት አምጥቶልኝ ነበር እዚህ